ስትራቴጂው እና ከመጀመሪያው ጀምሮ ጥሩ ቅድ ሲባል ያው ለዛ አምባገነን ስርዓት ወይም ለዛ ለሚፈልጉት ለውጥ ይበጃል የሚለውን ሪሊ ጥሩ ብልሃት አበጅተው ከሆነ ባጭር ጊዜ ይጨርሳሉ። አንዳንዴ ረጅም ጊዜ ለአመታትም የሚፈጅበት ጊዜ አለ። ግን አንዳንድ አጥኚዎች በወሰዱት ስታቲስቲክስ እዝባይ ምተኝነት በትክክል ከታቀደና ከተፈጸመ በሶስት አመት ውስጥ በአቨሬጅ ሶስት አመት ውስጥ ለውጥ ያመጣል ብለው ያምናሉ። ለውጥ ግን ሲባል ብዙዎች የሚረዱት ስርዓቱን ማውረድ ብቻ አይደለም፣ ዲሞክራሲያዊ ስርዓት መተካትም ያጠቃልላል። አይ ኦሮሚያም ያ የተነሳው የመሬት ጥያቄ ነው። መሬት ነው መሬታችንን የእርሻ መሬታችንን አትሰዱብን። የወልቃይትም መሬታችንን መሬት አትሰዱብን። ደቡብም መሬት ነው። ሁሉም መሬት ነው። የመሬት ችግር በአጠቃላይ መሬት የህዝብ አይደለም። ትክክል ማለት ማንም ሰው የመሬት ባለቤት አይደለም። የመንግስት ነው፣ የብሔሮች ነው፣ የብናብ ነው። ስለዚህ ጨው ሁሉ የእንግሊዝ ነበር። ልክም ለህንድ ህዝብ ጨው መብት የለውም ነበር። ልክም ጨው በተወለደበት ሀገር ያ አሁን ኢትዮጵያ ውስጥም የኢትዮጵያ ህዝብ በሙሉ 100 ሚሊዮኑ የመሬት መብት የለውም እያንዳንዱ። ነገ ትነሳለህ፣ ህንጻም ከሆነ ተነስተህ ብለህ ይሸጥብሃል ካስፈለገ ማለት ነው። ማንም ሰው ባሁን ያ ልክ ትክክል ነው። ማንም ሰው ባሁን ሰዓት ጣራና ግድግዳ ነው እንጂ መሬትን የኔ ነው ብሎ መያዝ አይችልም። እንዲያውም ይሄ ህግ ሲረቀቅ ወይም ሲወጣ ብዙዎች ጥያቄ ያነሳሉ የሚል ግምት ነበር። ምክንያቱም የንጉሱም ስርዓት የጣለው የመሬት ችግር ነው። መሬት ለአራሹ ነው ዋናው ትልቁ ችግር። ያንን ችግር እያየ እንግዲህ በደንብ የሚያውቀው ህወሓት እንደዚህ አይነት የመሬት ቁማር ውስጥ ይገባል የሚል ግምት አልነበረኝም። ግን ተመልሶ በዚህ ደግሞ በመሬት ደግሞ አልደራደሩ በህዋት መቃብር ላይ ካሉነ በስተቀር መሬት ወደ ግል አይዞሩ። ስለዚህ መሬት ጨው ሊሆን ይችላል። ይባላል አሁን ነው በተወሰነ ጥቅም ላይ ሊሆን ይችላል በኢትዮጵያ ላይ የገመትኩት ምንድነው እንግዲህ የሥርዓቱን አካሄድ ማጥናት እንዳልኩ ወሳኝነት አለው። አሁን ሊካሄዱ የታቀዱትን የእንቅስቃሴዎች ቀድመን ያው በሶሻል ሚዲያ አይተናቸዋል። ስለዚህ ሥርዓቱን ዝግጅት እያደረገ ነው። ያ ተነግሮታል። ዝግጅት እያደረገ ከዚህ ፊት የተሳሳታቸውን እንትኖች ለውጦ በአዲስ ስትራቴጂ ይመጣል። ያው ሥርዓቱን መጠበቅ አለበት፣ ራሱን ማኖር አለበት። በዛ ምክንያት የተለየ ስትራቴጂ መዘየድ አለበት። እንቅስቃሴው በእንግሊዝኛው አጠራር አሁን ከጂን ሻርፕ ካስቀመጣቸው 198 ቴክኒኮች አንዱ ፍላሽ ሞብ ይባላል። ለኢትዮጵያ ጠቃሚነቱ ምንድን ነው? እነኛ ድምጻቸውን ሊያሰሙ የሚፈልጉ ተቃውሟቸውን መግለጽ የሚፈልጉ ሰዎች የሚገኙት አንድ የተለየ ቦታ በተለየ ሰዓት እና ያቺን ጊዜ ተጠብቀው የሚገናኙት አንድ ቦታ ላይ በዚህ ሰዓት ከ8 ሰዓት እስከ 9 ሰዓት ብለው ራሳቸውን ያዘጋጃሉ። ከ8 ሰዓት እስከ 9 ሰዓት የሚፈልጉትን አይነት ተቃውሞ አሰምተው ይበተናሉ። ፖሊስ በሚደርስበት ሰዓት ተቃውሞ እንግዲህ ቀረብ ባሉ አመታት እኔም ትንሽ ካነበብኳቸውና ካየኋቸው ሁኔታዎች የሰርቢያን ለመጥቀስ እችላለሁ እየገምታለሁ። ሰርቢያ እንግዲህ የሚሎሶቪች ስርዓት ብዙ አይነት ጦርነት ውስጥ እንዲያልፉ አርጓቸዋል። ለብዙ አመታት በኢኮኖሚም በመብትም ዙሪያ ከባድ ጭቆና ነበረባቸው።
مرجام ليهم كندنيا وبكلنا بجوك نبرة سراسو راسون هي مرة تانية ألفا كل زين ناجو مرجام ماش بربر ماش بربر بزام حال ياو وتعطوش لمن ميلون تيجي عن ستة أزي محل كان عند متكس على بيت نجار من دنا سكاهم عندي قاضي تنيو تشينه مبلون مياسرة وفرحات إنداي سبر سووتش فرحات إنداي سربي على هون فرحات إنداي سبر وبت وانا من قد من دنا يقدم وبدأ يقدمون كتم الله كل هند لا فرحات إنداي سبر وبت يا بيجون بيجون شون كذاش وده بلا بانس شو بس عاد ينجليز لا يلا شو فرحة تسبر تسبر سربي عملاء يس فرحة شون بمن سبروت إنجلي ميلوسوفيتش بتأم لكن ده توبيا ملزيناوي بتأم أم بعدين منه بتأم يفرال أنا بقوله كله ميوت عايز مسلم بتأم يفرال راسونه نعم يزي إنك سكاسي كلامي عس طلاباروتش عند برميل أو تونا نقل من جمروت عند برميل محل جرا وصلاته يميلو سويتشن فوتو لطفو قرارا رجتو دولا درغو نا من يلال ميلو سويتشن ممتات كفلغاچو زيغا سانتين كتاچو بدولا بيرت ميلو سويتشن متو ميل اسكمتو تدبقو مايات جمرو اذا ساعات بتام بزو سو ورفا يزو سانتين يكتته يبسچتون يودر ميلو ممتات جمره ያ ነገር ለነሱ በጣም አስደናቂ ሆነ ሆነ እንዴ ህዝቡ ይሄን ያህል ምሬት አለበት ወይ እሚል ነገር አነሱ ግን በዚህ መሃል ምንድነው ሚሎሶፊ የፈጠረው ይሄ ፍርሃት እና ይሄ የሰዎችን የአፍኖ የማዝ ወይም በሰናይምሮ ወይም በሳይኮሎጂ ተጭኖ የማዝ ወይም ሰዎች እሱ እንዴት ይደፈራል ሚለው አይነከነቱን ነበር እንደ ተገን የሚያደርገው ከዛ ግዜ በኋላ ሰዎች ወደ ቀልድ እሱ ላይ እንደመቀለድ ምክንያቱም ከፍራታቸው እንዲወጡ መንገድ ሆናቸው ከዛ በኋላ ሚሎሶፊች ላይ የሚደረጉ ቅስቀሳዎች እሱ ላይ እንደመቀለድ ወይ ላፍቲቪዝም ይሉታል ሰው ላይ በቀለዱ ቁጥር ውስጣቸው ያለው ፍራት እየቀነሰ ነው እየቀነሰ እንዲያውም በጋራ እየተሰበሰቡ መቀለድ ጀመሩ إذا نزيف راحتو وما ربي يثبت على التصيد. إذا نزينو لمن كاسيو. إكسكتلي. كاسيو لمن ميلو طلع كي يتنسى من الطاو. ميلوسوفيتش وده سلطانو لين يكوي خادر لغوت وانو مكنياتو تشيل كنيس وكا ميليتاريو. ميليتاريو بتعم بقول يعني قلت لالي يا ያስራ ለምደላጣይ እነሱ ከሰርቢያ ሚሊተሪ ጋር ምናረገው ግጭት አዋጪ አይሆንም ብለው ስላመኑ ሚሊተሪውን ማስማማት ጀመሩ ወይ አክቲቪስቶቹ ማለት አ አስተባባሪዎቹ ፖሊስን እየቀረቡ ምግብ በመስጠት በማውራት ተቃውሞ ሰልፍ ሲወጡ አበባ ይዘው ነው የሚወጡት ሊደብደብ ዱላ ይዞ የመጣን ሰው አበባ እየሰጡት ያጫወቱት ያዋሩት በፖሊስና በህዝብ መሃል ያለው ውጥረት አረገቡት ፖሊስ ሊደብደብ መጥቶ ምግብና አበባ ይዞ የመጣ ሰው ነው የሚያገኘው ከኛ ጋር እንግዲህ ተመሳሳይነቱና ልዩነቱን ማመዛዘን እንችላለን ቢቢ የኛ ዞሮ ዞሮ የኛ ከአጋዚ ሰራዊቶች ያካባቢው ፖሊስ ወታደሩም ቢሆን ያው ኢትዮጵያዊ መከናል የተጨቆነ ነው ህዝቡን የሚያውቅ ነው ከህዝቡ ጋር መገናኘት የሚቻል ነው ስለዚህ ፖሊሱንም ማናገር ይቻላል አብሮ የህብረተሰቡ አካል ነው አብሮ ነው የሚሆነው በሃይማኖት ቦታዎች በመስጊድ በቤተክርስቲያን በተለያዩ የማህበረሰብ እንቅስቃሴዎች ላይ ሁሉ ያው ቤተሰቡ ፖሊስ ቤተሰብም አለው ኮሌጅም አለው ሚስተም አለው አባት እናት አለው ወታደሩም እንደዛው ስለዚህ ሊሰራ ይችላል ይሄ ዘዴ አዎ በዛ ሰዓት እነሱም ያነሱት መከራከሪያ ነጥብ ምንድነው ሚሊተሪው በስርዓቱ ስር ሆኖ ይጨቆናል እኛ ደግሞ በስርዓቱ ስር ሆነን ይጨቆናል ሁለታችንም የስርዓቱ
يجكون عكاروش نانجي ميليتري لينيا تلات عيد اللهم ننتراس عشوا يجكون أوستنا عشوا يلا عشوت دميلنا يمجبا بيا منشأ هالسبب بس أنا كنات ياو كربت عشوم عبرون يا مسرات نقدر يجتمع مرسيمات ميليتري وطرو تقامي تقاموا مياس مسوش لي ميوس دور ميجا كجمعه بتحكم مثلا ميس تورو على قدلم قدل سبال ويجيزيوس دال ولا نجار قال مزاينة نجار جمع مثلا يا يمكرياتو كي رأي قال مور بوليس يهزب يهزب عقال هون عند قال اسكو يهزب عقال عند هنا بدهم بماسر دات شلوال مزا صنعت الزالين ودهم جزيات شون يهدف ፖሊስ እነዛን ሰዎች የመደብደብ ፍላጎት የለም because ሽማግሌዎች ናቸው ያንዱ አባት ሊደው ይችላል ያንዱ እናት ሊሆን ይችላልች ይህስ በአካል እንደሆነ ሞር እየተሰማቸው መጣ ከሆነ ጊዜ በኋላ ትልቁ የሚሎሶቪች ኃይል መናድ ከሚሊተሪ ጋር ተናገረ እዛ ላይ ነው እነሱ አንደኛ እንትናቸው የትግላቸው ምሶሶ ያቆሙት እንግዲህ ከዛስ ሚሊተሪው አለመተባበር ወይ ሚሊተሪው በፈለገው መንገድ መግደል ወይ መጨፍጨፍ ወይ ማሰር መጨቆን አለመቻሉ እየተረዱ ሲመጡ የዚህን ቅስቀሳ አስተባባሪዎች የተቃዋሚ ፓርቲዎች ተሰባስበው አንድ ሚዳላ እንዲቀመጡ አስገደዷቸው ማለት ይችላል በጣም ደስ ይላል ተቃዋሚዎቹም በሙሉ አክቲቪስቶቹ ናቸው አስገደዷቸው ይሄ አሁን የተማሪዎች እንቅስቃሴ ነው ግን በህቡ ነው ታሳቀሱ አሁን መንግስት ይፈልጋቸዋል ለምን ይፈልጋቸዋል የየነበራቸው አካሄድ ህቡ ነው ማን መሪ እንደሆነ አይታወቅም ልክ እንደሆነ እንደ ኢትዮጵያ ማለት አዎ በሚስጥር ነው የሚንቀሳቀሱ ባለቤት ህዝብ ነው ባለቤት ህዝብ ነው መንግስትም አያውቀውም በጣም የተወሰኑ ሰዎች ናቸው አንቀሳቃሾቹ የሚያውቁት የተጠቀሙባቸው መንገዶች በቀላሉ የእንቅስቃሴያቸው ሂደት እንዲታወቅ አረጉ ነበር። ከዚህ መሃል እንግዲህ የትግሉ አንድ ምዕራፍ ተሻገረም ይባለው እነኚህ አደ 19 መስሚያ ካልተሳሳቱ ፓርቲዎች ተቀራርበው አንድ ተወዳዳሪ ለመምረጥ ቻሉ። ከብዙ ፍጭት በኋላ አንድ ተወዳዳሪ ለመምረጥ አስገዳጅ ማን ነው 19ኙ ፓርቲዎች አንድ ላይ እንዲመጡ ያደረጋቸው ማን ነው? አትፖርም ይባል በነዚህ አትፖር በወጣቶች የተመሰረተ የበነሱ ቋንቋ አትፖር ሬዚስታንስ ነው። ኦኬ ትግል ይሁን ይችላል በአማርኛ አቅጣኛ አይደለም አትፖር ሚል አንቀሳቃሽ ማለት ነው። ቡድን አላቸው ይሄ ቡድን ነው እነኛን ሰዎች ሁሉንም ህዝቡ ተቀባይነት ያገኘ መጣ አትፖር ኦኬ ከፍተኛ ተቀባይነት ያገኘ ሲመጣ አትፖር ደግሞ በቀጣይነት የፖለቲካ ስርዓት ውስጥ ገብቶ እንደ ድርጅት ለመቀጠል አላማ ያለው የለው ማስለወጥ ሲስተም መፍጠር ብቻ ነው። አዎ ልክ እንደ አሁን አሮኞች ግንቦት ሰባት እንዳዙ ትግሉን እስከ ህዝብ ደጅ ማድረስ ነው ጀነት ነው እንጂ ፓርቲ አይደለም ፓርቲ አይደለም። ይሄም አትፖርም እንቅስቃሴውን መጀመርና እንደው ዳር የማድረስ ነው እንጂ የምርጫ ውስጥ ገብቶ ወይም የፖለቲካ ሜዳ ውስጥ ገብቶ ለማንቀሳቀስ አጀንዳው አለ። በዛም ምክንያት ነው ፖለቲካ ፓርቲዎችም ህዝብም እነኛን ሰዎች መተው ወደ አንድ ሜዳ መተው እንዲስማሙ እንደው በሌላ አማራጭ አስገደዳቸው ማለት ይቻላል። በጣም የከበደ ሲመጣ የመግባባት ግዴታ ውስጥ ወደቁ። አሁን የኢትዮጵያ አትፖር ማለት ነው አሁን ለምሳሌ ግንቦት ሰባት ለምሳሌ ግንቦት 40 ግንቦት ሰባትንና የኦሮሞ ዲሞክራቲክ ፍሮንትን እንዲስማሙ ያደረጉት ፕሮፌሰር ጌታቸውና እንግዲህ ማናቀራቸው ጓደኞቻቸው ናቸው ማለት ነው። እሳቸው አትፖርም ሆነ ይችላሉ ያ ግሩፕ አትፖርም ሆነ ይችላል ወይስ ሌላ አትፖር ያስፈልጋል የኢትዮጵያ አትፖር ማለት ነው።
እንግዲህ በአሁን ሰዓት ኢትዮጵያ አትፖር ይሄ ነው የሚል ግልጽ አጀንዳ ያስቀመጠ አገር በቀል ሆነ ነገር በጋራ አሰማው ሆነ ተመናገር ግን ኢትዮጵያ ውስጥ አትፖር ወይም አንድ ኃይል እንዳለ ይሰማኛል ለደህንነታቸው ወይም ለማንነታቸው ሲሉ ለደህንነታቸው ሲሉ ራሳቸውን ግልጽ እንዳላደረጉ ይሰማኛል ምክንያቱም አሁን የሚደረጉት እንቅስቃሴዎች የሆነ መልክ ያላቸው እንደሆነ አስተውቃለሁ እንደው የዳያስፖራው ዓለም ብንቶ መልክ ያዙና ተደጋጋፊነት ያላቸው እንደሆነ ይታያል አላማውም ወደ አንድ አቅጣጫ እየሄደ እንደሆነ ያሳያል እንደው ቅድም የተቋቋመቸው ሐሳቦች ማካተት ከቻለ ሞር ጥንካሬ ይጨምር ይሄዳል የሚል ለምኖችም እንዳለ ማለት ነው የመሬት ማዳበሪያ ይሉትን ሌላው ቀሪው ህብረተሰብ እንዲሳተፍ እነሱን ማረከል ከቻሉ አይ ቲንክ አትፖርኒንግ የሚል አንድ ድርጅት ማንድ አካል እንደሚወጣ ይሰማኛል ግን የግድ መውጣትም አስፈላጊ ነው ይላል ከመጥም በአንድ መርህሰር ወይም በአንድ አሁን ቅድም ያለው ሰር የሚወድቅ ህዝቡ ሁሉን የሚያስማማ ከሆነ የግድ አትፖር መፈጠር የለበት ማትፖርን የሚል አንድ አካል ነው የግድ አይደለም ለምሳሌ የአማራ ሬዚስታንት አለ የኦሮሞ ሙቭመንት አለ ሚዲያዎች አሉ በተለያየ ዘዴ የሚንቀሳቀሱ ድርጅቶች አሉ አክቲቪስቶች አሉ የሃይማኖት ድርጅቶች አሉ ድምጻችን ይስተማል እነኝ ሁሉ አትፖር ሊብሎች እና ህዝቡ ራሱ አለ ህዝቡ ለምሳሌ አሁን የጎንደር ህዝብ የኦሮሞ ህፃናት ሴቶች እርጉዞች ወጣቶች ደማችን ነው አለ ያንን ነው ተቀብሎ የኦሮሞ ህዝብ ደግሞ አማራ ከኛ አለ አረ እንዴ አማራ የኛ ነው አዎ የመጀመሪያው ምዕራፍ በጣም ትክክል ነው ስለዚህ ይሄ እንዲህ ብሎ ትልቅ ድልድይ የሰበረ ቡድን ተቃዋሚ ፓርቲዎችን ማስገደድ አይችልም አትፖር መሆን አይችልም በሌላ መንገድ ማለት I think የሆነ ጊዜ ላይ እሱ ነገር መፈጠሩ የማይቀር ነው የፕሮፌሰር ጌታቸውም አንድ አትፖር ነው ማለት የሰፋ ሊሄድ ይችላል አትፖር ነው ምክንያቱም ውጤት ትልቅ ውጤት ያመጣ ቡድን ቀላል ነገር አይደለም ብዙ ድጋፍ ያላቸው ድርጅቶች ናቸው አርበኞች ግንቦት ሰባት የኦሮሞ ዲሞክራቲክ ፍሮንት ትልቅ መሰረት ያላቸውን ሁለት ግዙፍ ድርጅቶች አንድ ላይ እንዲሰሩ ማድረግ ትልቅ አትፖርነት ነው ለማንኛውም አትፖር አስፈላጊ ነው ኢትዮጵያዊ አትፖር አስፈላጊ ነው እሺ ከዛስ ምን ሆነ አትፖር አገናኛቸው አትፖር እንግዲህ እነኛን ድርጅቶች አቀራርቦ አንድ ተወካይ እንዲመርጡና ወደ ውድድር ፖለቲካ ውድድር ውስጥ ምርጫ ውስጥ እንዲገቡ አደረጋቸው እዚህ ጋር ትልቅ የተሰራው ስራ ወይም መሰረታዊ እቅድ ላይ የተደረገው ነገር ምንድነው ሚሎሶቪች እንደሚያጨው ነበር ያውቃሉ ሲጀመርም በምርጫ ውስጥ በህጋዊ መንገድ ተወዳድረው እንደማሸንፉ ያውቁታል እነኚህ ሰዎች ወደ ምርጫም እንዲመጡ ሲያደርጓቸው ቀጣይ ድብቅ አጀንዳ ወይም ድብቅ የስትራቴጂ እንዳላቸው አስበው እንጂ በሚሎሶቪች የምርጫ ፕሮሰስ ውስጥ እንደማሸንፉ ያውቁታል ምርጫ ውስጥ ገቡ ሚሎሶቪች እንደተባለው ያራሱን ወረቀት ልክ እንደው ያን ያዘጋጅቶ አትሞ ምርጫው ተመርጦ አልቆ እየተቆጠረ ያለ በቲቪ አሸንፈለም ዜና አወጣ ልክ ያው ከያኔ ባይ ዘ ዌይ እንትኖች እየተቀዳዱ ነው አንዱን እየቀዳ አምባገነኖች ይኖሩት የዛን ጊዜ ዝግጅት ስለነበራቸው እንግዲህ ቤልግሬድን በወታደር ተወጥራ ነበር ዛሳት ወንጊዜ የምርጫ ጊዜ ተወጣራለች የዛን ሰዓት ምንድነው ያደረጉት ክፍለ ሀገራትን ነው ሴንተር ወይ እንደ
منشا يادرغوت تزغاجتو اتپور كبلات هاجرات لاي تدراجتو تسبسبو وده واناو كتمان يامرغوت حزبو وانا كتماو يا مرچاو ميسبسبت نا ماكل بمهونو ودز امر غبريوچم وطاتون كله مارچ ወደ ዋና ከተማ መጓዝ ጀመረ። ፖሊስም መንገድ ዘግቶ መጠበቅ ወይ መንገድ መዝጋት ጀመረ። አሁን እንደሚደረገው ማለት ነው። ተቆሞ ሰልፍ ይደረጋል ሲባል ፖሊስ ዘግቶ ነው የሚጠብቀው። በዛ ሰዓት እንደውም የሰርቢያ ሪቮሉሽን ወይ የሰርቢያ ለውጥ የቡልዶዘር ሪቮሉሽን ነው የሚባለው። ምክንያቱም እነኛ ገበሬዎች መንገድ ላይ ያለውን ቅፋት ለመጥረግ ትልቅ የእርሻ መሳሪያቸውን ይዘው ትራክተራቸውን ተጠዋል። የተቀመጡት ንቅፋቶች በሙሉ የተራረጉ ማርክ ተማገቡ። ፖሊስም አንድ ጥይት አልተኩሰም ተኩሱ የተባሉ ግደሉ የተባሉ አንገልም። ዘንግሪት ብራቾን ከመንግስት አቆም ኮስ እንደማይገሉ በፊል ለፊትም ባይሆን ባለመተኩስ አረጋግጠዋል። አልተኩሱ ስለላይ ህዝብ ወደ ቤልግሬድ መጥቶ እንደው ዓለም ያየው በዛ ጊዜ ቤልግሬድ ላይ ሰዎች በድንገት ሆ ብለው ወጥተው የምርጫ የሚሰበሰብበትን ፎቅ ወይም እንደ ምርጫ ቦርድ ነው ይችላልን ይሄን ሰብረው ገብተው የተሞሉ ምርጫ ፎርሞችን አውጥተው ለህዝብ በተማቸው CNN እና BBC ይሄንን ነበር የሚዘግበው። የውሸቱን የተሞላው ማለት የውሸቱን ሞልቶ አጥሞ አዘጋጅቶ በኋላ ምርጫ ሳጥን ውስጥ ከቶ ሊያካሂድ ያሰበውን ተከማቸ ወረቀት አውጥተው ለዘና ማሰራጫዎች ለሁሉ ማሳያቸው። ዛን ጊዜ የሚሎሶቪች ስርዓት እንዳበቃ በጋውት ታወቀ ዓለምም ዘገበ። ከዛ በኋላ ሚሎሶቪች ስልጣን አጣ። ያ ሚሊተሪውን ለህዝብ ወገንተኝነቱን ገለጸ። እንግዲህ ያለ ብዙ ደም መፋሰስ የስርዓት ለውጥ አርጋዋል። እንግዲህ ከኢትዮጵያ ጋር ስናስተያየው አሁንም የሰው ደም እየፈሰሰ ነው። ግን በዛ ሰዓት ያለው የሰርቢያ ወታደሮች አቋምና የኢትዮጵያ ያለው አቋም በከፊል ልዩነት አለው። ሁሉም ስትራቴጂ ኮፒያ በዘር የተደራጀ አልነበረም። የሰርቢያ ሰርቢያ ላይ ሰርቦች አገር ነች። 90% 95% የሰርቦች አገር ነች። በዛ ምክንያት የዘር ሁኔታ አለ ቢያልገምትም ስለዚህ አንድ አድቫንቴጅ አላቸው። የዘር ችግር አለ ቢያልገምትም ግን ያው ዋን ነው የዘር ችግሩ ሳይሆን አሁን ቀደም ያነሳ ነው የፖሊስም ቢሆን የህዝብ አካል ነው የሚለውን አመለካከትን ጀመረ አስረጻዋል ነው። አሁንም ጊዜው አረፈደም የኛም እንቅስቃሴ ላይ እያየ ነው እየሰማ ነው የፖሊስን ሁኔታ። ከዛ በኋላ ያው የተቃዋሚ ፓርቲ የተመረጠው ፕሬዚደንሲ ወይም የፕራይም ሚኒስተር ቦታውን ያዘ። አገሪቷ ቀስ በቀስ ወደ ዲሞክራሲያዊ ስርዓት እያመራች ሄደች። ያው ችግሮች አላጋጠማትም ማለት አይቻልም። በበርካታ ችግሮች ያጋጥማሉ ከለውጥ በኋላ። አሁን በ2014 ላይ የአውሮፓ ህብረት አባል መሆን እጩነች ሰርቢያ። በ2000 ላይ ነው የለውጥ ተከሰተው። በ16 ዓመታት ጊዜ ውስጥ ከመጨረሻ ከጨቋኝ እና ከደሃ አገር ተነስታ ከአውሮፓ ህብረት ጋር የመደራደር እና አባል መሆን ደረጃ ላይ እንግዲህ አውሮፓ ህብረት ያላቸውን የመስፈርት መሳ ማለት አሟልታ ድርድር ላይ ነች ያለችውና እኛ የምናረገው እንቅስቃሴ ውጤቱ እንደዚህ ተረጋጋ አይደለም። እና የኢትዮጵያ አትፖር አሁን ምርጫ እስከሚደርስ መጠበቅ አለበት ነው የምትለው? ምንድነው ምርጫ ምንድነው የምንማረው ከሰርቢያ? ሰርቢያ ይማራል የኢትዮጵያ ህዝባዊ ቢጠኝነት ከሰርቢያ ምን እንማራለን? በቂ ዝግጅትን ነው የተማርኩት ከሰርቢያ።
ቀድመው ሚሎሶቪች ምን ያደርጋል እንዲስ እናረግ እንደዚህ እንደሚያርግ ቀድመው በቄዘግጅት አርገዋል ትብብርም የሚነፍቁበት መንገድ አዘጋጅተዋል አሁን ደው አጥራርጋ አቀረብኩት እንጂ ፖሊስ ሰላማዊ ሰልፍ ይወጣሉ ተብሎ ሲጠበቅ ስትራቴጂያቸውን ቀይረው ቤት ይቀመጣሉ ፖሊስ አድማ በታኝ ሊበትን ወጥቶ ሰው ቤት ውስጥ ነው ያለው ፖሊስ አፉን ከፍቶ ፀሐይ የሞቀ ይውላል ግን ተናግረው እነሱ እንወጣለን እንወጣለን ባዋል በኋላ ይቀይሩታል በኋላ ይቀይሩታል ወይም የተባለበት ቦታ አሁን ፒያሳ ወይም ጎንደር ላይ ከሆነ ወይ እና የሆነ ቦታ ይቀየራል ፖሊስ የተሳሳተ ቦታ ላይ ሄዶ ግዜውን ያቃጥላል እና እንደዚህ አይነት ቴክኒኮች ስትራቴጂ ሌላ ደግሞ ፍላሽ ነው ፍላሽ ሞብ ይባላል አሁን ነው በተወሰነ ጥቅም ላይ ሊውል ይችላል በኢትዮጵያ ላይ ያገመትኩት ምንድነው እንግዲህ የሰዓቱን አካሄድ ማጥናት እንዳልኩ ወሳኝነት አለው አሁን ሊካሄዱ የታቀዱትን የእንቅስቃሴዎች ቀድመን ያው በሶሻል ሚዲያ አይተናቸዋል ስለዚህ ስርዓቱም ዝግጅት እያደረገ ያደረገው እነኛ ድምጻቸውን ሊያሰሙ የሚፈልጉ ተቃውሟቸውን መግለጽ የሚፈልጉ ሰዎች የሚገኙት አንድ የተለየ ቦታ በተለየ ሰዓት እና ያቺን ጊዜ ጠብቀው የሚገኙት አንድ ቦታ ላይ በዚህ ሰዓት ከ8 ሰዓት እስከ 9 ሰዓት ብለው ራሳቸውን ያዘጋጃሉ ከ8 ሰዓት እስከ 9 ሰዓት የሚፈልጉትን አይነት ተቃውሞ አሰምተው ይበተናሉ ፖሊስ በሚደርስበት ሰዓት ተቃውሞ ይለ እነዚህ ሰዎች ራሳቸውን አደራጅተው ደግሞ አንድ 50 ኪሎ ሜትር ርቀት ሄደው እዘደው ሌላ ደግሞ እንደዘነት ተቃውሞ ያደርጋሉ ፖሊስ እዛ አካባቢ ሲመጣ ደግሞ ከእንደገና ተበተነው ሌላ ወደ ይላል ፍላሽ ሜተድ ፍላሽ ሞብ ይባላል በአማርኛ እንግዲህ ደራሽ ተቃውሞ ፍንድት ብሎ አካባቢውን ድብልቅ አርጎት ይስተዋላል ማለት ለምሳሌ አሁን የባህር ዳር ህዝብ ማለት ነው ለምሳሌ የባህር ዳር ህዝብ አሁን ነገ እሁድ ነው እሁድ ሁሉም ሰው ጊዮርጊስ ጋር እናስቀድስ ብሎ ሁሉም የሁሉም ቤተክርስቲያን ጊዮርጊስን ጥልቅልቅ ያደርጋል አንድ ማስቀድስ መብቱ ነው ሁለተኛ ደግሞ ማስቀድሶ ነው መፍታት ይችላል ያን ኢንፎርሜሽን ደግሞ በድብቅ ቶል ኢንፎርሜሽን በፍጥነት የመቀያየር ማለት ነው። ለዛ ዝም ይላል ደግሞ በሚቀጥለው ሳምንት ደግሞ ምናልባት ቅዳሜ ሚድናይት ላይ ነው በኤስኤምኤስ ምናምን ዛሬ ደግሞ ኪዳነ ምሕረት ነው። አዎ ሁሉም ህዝብ ዛሬ ጥልቅልቅ ከዘርመበት በቃ አዲስ አበባም እንደዛ ልክ ነህ። አሁን እንደዚህ የሚደረገው ምን ጥቅም አለው መሰለህ? ሰው አይታሰርብህም፣ ሰው አይገደልብህም። አዎ ስቲል ተቃዋሚዎች ደንነታቸው እንደተጠበቀ ነው ቁጥሩ እያደገ ይመጣል። አሁን ሰዎች የሚገደሉበትና የሚሞቱበት በተወሰነ ሰው ልጅ መሞት እንደው መስዋዕትነትም ትልቅ ነገር ነው ግን ሞር ራሱን የሚጠብቅ ወይም ከሞትና ከጉዳት ራሱን የሚጠብቅ እንቅስቃሴ ተቀባይነት ወይም የሰው ድጋፍ እየጨመረ ይመጣል አንዴ በብዙ ወጣ የሚፈልገው መረጃው ነው ፎቶ ቪዲዮ ተወስዳለህ ድምጽህን ታሰማለህ በቃ መሬታችን ይመለስ ወልቃይት ያማራ ነው ዲሞክራሲያዊ ምርጫን ፈልጋለን ማዳበሪያውን በገበሬውን በማዳበሪያ እዳ ማሰደድ ይቁም ኢፈርት ትርፍ ማግበስበሱን ከማዳበሪያ ያቁም ስልጣኑን ሁሉ ኢኮኖሚውን ሁሉ ጠቅልሎ ያዛው ቲፒኤልኤፍ ያቁም ብለህ ተናግረህ እንደ ፎቶ አንስተህ ቪዲዮ አንስተህ መበተን ትበተናል በዚህ ለገና ደግሞ 500 ቀበሌ ገበሬ ማህበር አለ ኢትዮጵያ ውስጥ 500 ማንድ ጊዜ ካደረከ ደግሞ ያለ መስጊድም ቤተ ክርስቲያን ብቻ መስጊድም የፕሮቴስታንትም አው ባይ ዘ ዌይ የሙስሊም መብት ተከራካሪዎች አርገውታል በኔ መስጊድ ላይ በድንገት ያልታሰበ ተቃውሞ አካሂደው ተሰብሯል
تبتن لا ساعات اعطاك لازم دغنا بنزاتك دغنا بنسات على طيب اهون بالو يا تقامو انكسقاسي لا دغنا منسات ይችላል ميكفلو مسواتنتن بتام انستنيا انستنيا تلكو كو مسواتنتن مكنس مسواتنتن مكنس نو وقتا ماننتن ماسوات ማስፋተው ሳሊ በጣም አመሰግናለሁ እንግዲህ ቀረ የምትላቸው ነገር ካለ አጠቃላይ ህዝባን ቢተኝነትን በተመለከተ ተጠቅለል አድርገ ጨምር ሲንጀምር እንዳለው እንግዲህ እኛ በኢትዮጵያ አሁን ባለው ህዝባን ቢተኝነት ላይ አስተያየት ለመስጠት አይደለም ይሄን አድርጉ ይሄን አታድርጉ ለማለት አይደለም በአለም እየታዩትን ልምዶችም ምናልባት ይጠቅሙ ስለሚችሉ አሁን ማውራቱ አስፈላጊ ነው መወያየቱ በእነሱ ላይ አንዳንድ ነገሮች መማር ይቻል ይሆናል በሚል ነው እናነሳው ማለት ነው እና ቀረም ትላቸው ነገሮች ካለ በአጠቃላይ አንሳና የመጨረሻ ወደ አደረግነው ወደ ቱኒዚያ ላይ ተደምደናል ማለት ነው ጥሩ ያው ለማጀት ባሻገር ጥሩ ጥሩ የሚባል የእቅድ ስትራቴጂውና ጎል ወይም መጨረሻ መድረሻ የሚባሉትን በጥራት አሁን ህቡም የተደራጁ ቢሆኑ ወስጣቸው ማስቀመጥ አለባቸው አንዳንድ ሀገራት አሁን ሁሉ ጊዜ ስናወራ በጣም ጥሩ ውጤቶችን እንደገለጽ ነው ሁሉ አንዳንዴም ህዝባዊ ቢተኝነቶች ወደ አልተፈልጋቸው ጫን ይደርሱበት ሁኔታዎች አሉ ያንን ደብቀን ማለፍ ወይም በስሜታዊነት ብናልፈው የሚገባ አይደለም እና ይሄንን የሚያንቀሳቅሱ አካላት ህዝብም ቢሆን ይሄንን የሚያዳምጥ ህዝብ ምንድነው እንፈልገው ከስርዓቱ ወይም ከአሁን ያጣነው ነገር ምንድነው ምንፈልገው ነገር ምንድነው በምን መልኩ ስርዓቱን ማስወገድ ካለብን እንዴት ነው እናስወግደው እና ምናነቃነቃቸው ወይም ከመንግስት ውጪ ምናረጋቸው ኃይሎች ምንድናቸው because ሀገሪቷ ውስጥ ያለ መረጋጋት እንዳይፈጠር ጥንቃቄ መደረግም አለበት በተወሰነ እነዛ በመገመት መድረሻችን ስኬት ትራስ ነው ምን ተከማቸው መንገዶች እንዴት ናቸው የሚለው እንግዲህ ሳይታይ የታለፈ አይመስለኝም እንደው በድጋሚ እንግዲህ በጣም በርካታ የሶሻል ሳይንቲስቶች አሉ በርካታ አክቲቪስቶች አሉ በርካታ ኢትዮጵያን አትፖር ተፈጥሯል እና እርግጠኛ ነኝ ይሄን ነገር ጊዜ ወስደው በጥንቃቄ ሳይንሳዊ ሆነ ዘዴ ህዝባዊ ቢተኝነቱን ይመሩታል በሚል ሂሳብ እንስጋይ ያለ ጥሩ በጣም አመሰግናለሁ እሺ አሁን የኔ ተራ ነው መሰለኝ በጣም ጥሩ ስለዚህ ሙዚያ እንስማ እኔ ሙዚያ በጣም ነው ብዙ ነው የተማርኩበት እና በኔ እይታ ለኢትዮጵያ በጣም ጠቃሚ ነው የሚመስለኝ እና የቱኒዚያ ልዩ የሚያደርገው ነገር አንደኛ በቅርብ የሆነ ነገር ነው አሁን መሐመድ ባውዚዚ ራሱን የሰቀለ 2010 ነው ራሱን ያቃጠለ በሰዓት ማለት ነው ሁለተኛ ነገር ደግሞ የነሱ ዘዴ ሳይንሳዊ በሆነ ዘዴ ተጠንቶ የኖብል ሽልማት አሸነፈበት እና የኖብል ሽልማት ለማሸነፍ በመርፌ ቀዳዳ መሽለፉ አይነት ነገር ነው ውድድሩ እና ይሄን ነገር ተጠብቀላል እንደናልፈው አንቺ ደም ነው እና ቤናሊ 23 አመት አምባገነን ነበር የነሱ እንግዲህ አጠራ አድርገ መሐመድ ባውዚሲ ደግሞ ጎዳና ላይ አንዳንድ ሸቀጦችን እየሸጠ የሚኖር የጎዳና ተዳዳሪ ግን ጎዳና ላይ የሚሰራ ግን ከዩኒቨርሲቲ ተመረቀ ነበር እና ስራቱ አምባገነን ስለሆነ የስራ እድል ስለአጣ ይሄንንም እንኳን መስራት ስላልቻለ ፖሊስ ያሳደደው ስለነበረ ከማዘጋጃ ቤት ለፊት ሄዶ ራሱን አቃጠለ ማለት እዚህ ጋር ነው እንግዲህ ከዚህ በኋላ ነው እንግዲህ ተቃውሞ ተነስቶ ይሄን ሁሉ ያመጣው አምባገነን ስርዓት ብሎ ቤናሊ እንዲለቅ የአረብ አብዮት እንዲፈነዳ የሁሉ እንቅስቃሴ እንዲደረግ ያደረገው እና ከአረብ አብዮት ውጤታማና ባንጻራዊ የተሻለ ከምትባለው ሀገር ቱኒዚያ ናት ማለት ነው። እና የቱኒዚያ ለምን ኖብል ሽልማት በቃ እንዲለው ጠቃሚ ነጥብ ነው። አንደኛው ዲያሎግ ወይም ውይይት ሃይማኖት ነክም ነበር የነ ሃይማኖት ነክነትም ነበር የነሷ ቢሆን ያን ያህል ችግሮቹ ሁሉ አልፎ መፍታት የቻለ ዘዴ ነው። በመሆኑ ሁለተኛ የሲቪል ተቋማት
لنز أمرتشانة لديمقراسي جنبادة تلك مينا بتكبر سيتشاوتو سلطاين سوستانيو بليلو جبوتاوش بليلو عالم إثيوبيا نشامرو مالتو يتاكمان التاقلو سلطاسابان لكانو ديمقراسي قليل لباجو عالم أغرات يتونيزيا ميتاج أجرى رساتشو بطري مالتو أم باقنام ما بارغو بجاسين أجرى رسو يتاكمان التاقلو سلطاسابان ينو بلشيل وان مالتو النانيخ يويت كوميتي يا تونسيا بيهراوي يا واي كوميتي انا ميبال دال تونسيس كا ديالو كوارتيت بارال بنوشك بانجليزانيا دمو تونسيا ناشنال ديالو كوارتيت بارال انا ايه اندي تقواقوام كالك يا تونسيا يتبقوش مهابر عالبت يا تونسيا يسباين مابت مهابر يا تونسيا يا اندوستري نقدنا ادى تبب درجة عالبت يتونيزيا سرعتنيوش مهابر ناني ناشو كوميتي ونقوم بوت كان ناني يتوت عطا كوميتي يتونيزيا عطبور مالت يوليلا ودى سربيا سترقمو يتونيزيا عطبور هنا ناني منادر رقو كلو نمي هقبانيا لميلو تقوامي بارد قابزوشو مجمري راساتشو متالي عدري عدم بكواستوارا ناني بارتوش ጋብዟቸውነ ኑ አሁን ውይይት ውስጥ ትገባላችሁ አላችሁ አብዛኞቹ እሻሉ እሺ ብሎ መጣ 21 ፓርቲ እሺ ብሎ መጣላችሁ ማለት ነው አንዱም ቢብሎ ቀር እንዲያለው ተውት ማለት ነው ይሄንን ካደረጉ በኋላ ይሄ ኮሚቴው የተቋቋመው 2013 ነው እንግዲህ ባመር ባውዝዚ 2010 ዲሴምበር 17 ራሱን አቃጠለ ኮሚቴው ደግሞ 2013 ተቋቋመ 2015 በሁለት አመት ውስጥ የኖብል ሽልማት ተሸለመ እና ይሄ ኮሚቴ የፖለቲካ ድርጅቶችን ጠርቶ ምን አደረገ 17 ሴፕቴምበር 2013 ፓርቲዎች ጋር ስምምነት ላይ ደረሰ አራት ስምምነቶች ላይ ደረሰ ይሄ ኮሚቴ ማለት ነው አዋይ ኮሚቴ ሁሉንም ፓርቲ ጠርቶ ዝርዝር ነገር አይደለም አራት አሳሪ ነገሮች ላይ ምንድናቸው መንግስት ስልጣን እንዲለቅ በሌላ አስተዳደር ግዚያ አስተዳደር እንዲተካ ያለ በቃ 23 አመት ገስቶና መልቀቅ አለበት አልደራደር ሁሉም ፓርቲዎች ቲፒኤልኤፍ በቃ ሆንደ ማለት ነው የመጀመሪያ ምትደራደር በቃ 25 አመት ገስቷል በቃ ታምናለ አንተ ተቋ ወለክ ታምናለ ግንቦት 7 ታምናለ ኢፒአርፒ ታምናለ ሁሉንም ተጠይቀውና አው ካለ ወርሽው ገኒ ሁሉ ምን ከተዋል እንትለው አው በቃው ካለ ኦኬ ይሄን ተቀበልን ነው እና ምርጫው ደግሞ በዚህ ሁለተኛው ደግሞ ለፓርላማ ለፓርላመንታሪ ምርጫና የፕሬዝዳንት ምርጫ ቀን ወሰነ ኦኬ አሁን ያለው አስተዳደር ካልመራ እስከዛ በጊዜው እየተዳደረ ምርጫ በዚህ ቀን ምን ተስማሙ ሁሉ ሶስተኛው በህገ መንግስቱ ላይ ብሔራዊ ማንነት ህገ መንግስቱ ላይ ከቱኒዚያ ምንድነው ምንድነው መጥቷል እሚለው ለምሳሌ በሸሪያ መተዳደር ያለበት ወይስ በዲሞክራሲ ነው የቱኒዚያ ማንነት ላይ ተስማሙ ማለት ነው እንደ ሀገር ቱኒዚያ ሶስተኛው አራተኛው ላይ መጨረሻው ለዲሞክራሲው ሽግግር ቀደም ተከታይ የውይይት ማድረግ ከህዝቡ ጋር እንዲህ በዚህ ቀን እንዲህ ይደረጋል የሚለው ተስማሙና ምርጫ ለማድረግና አዲስ ኢንስቲትዩሽን ነው ህገ መንግስት ለመጻፍ ለተስማሙ እና ከዛ በኋላ ይሄ ሂደት ፓርቲዎች ተዋዩበት ግለሰቦች ሁሉ ቤት ድረስ እያንዳንዱ ቤት ድረስ ሄዶ ውይይት ተደረገበትና መጨረሻ ላይ ምን ውጤት አመጣ አዲስ ህገ መንግስት የህገ መንግስት በጣም ባለም ተደነቀ ቆንጆ ህገ መንግስት ታውቁ እንደዚህ ሃይማኖት ባለባት ሀገር ሴቶች የተሳተፉበት ብዙ ነገር ታይቶ በጣም የተደነቀ ህገ መንግስት ባጭር ቀን ውስጥ አወጡና ከዛ ደግሞ ነጻ ምርጫ ዲሞክራሲያዊ ምርጫ በትክክል ህዝቡ ድምጹን ሰጥቶ ያልተጭበረበረ ምርጫ ተካሄደ እና ይሄ ትልቁ ውጤት ስለሆነ እንደተባለው ደግሞ ሌላውም ማለም እንደዚሁ
አምባገነኖችን የጥቂቶች የበላይነት ሲወገድ ወደ ጥሩ መስመር የማስገቢያ ዘዴ የቱኒዚያ ብሔራዊ የውይይት ኮሚቴ ወይም ዘ ቱኒዚያ ሜቶድ ደን ቱኒሲስ ካሜታ ይባላል። ሜቶድ ይባላል በሉሽ ተብሎ የኖብል ሽልማት አሸናፊ ሆነ። እናም ይለው ያቀረ አው ይሄ ሰገምት ከአብዮቱ ማግስት መሰለኝ እየተደረገው ልክ ነው። ለኛም ሀገር ላይ ይሄ ነገር ይደረጋል የሚል ተስፋ አለኝ። ያው ኢትዮጵያ ውስጥ ያሉ ሲቪክ ተቋማት በአሁን ሰዓት ያንን ሁኔታ የመስራት አቅም እንዳይኖራቸው ተደረጉበት ሁኔታዎች እንዳሉ እናውቃለን። ግን ራሳቸውን አድሰው ይሄን ጥሩ ምሳሌ ተቀምበታል የሚል ግምት አለ። ምክንያቱም በስርዓቱ ስር ወድቀው ቢሆን ኢትዮጵያዊነታቸው ወይም ለሀገራቸው ጥሩ ስሜት ያላቸው ሰዎች እንደማይጠፉ ገምታለሁ። ትክክል። እኔ እንግዲህ አሁን ለምሳሌ በኢትዮጵያ ሰብአዊ መብት ሊቀመንበር ዶክተር ማን ይባላል እሳቸው በቃ ይለያላቸው ወያኔ ናቸው የሰብአዊ መብቶች እና ኦሮሚያ እንደዛ ህፃናት ተገለው ሴቶች እርኩስ ተገለው ተመጣጣኝ የሚቻለ ነው ምን መንግስት ካለ የተለየ ነገር እና ከሳቸው እንደነ ነገር አይጠበቅም እና ሌሎችም ሽባ ሆነዋል። እኔ ምንድነው ብለው አንደኛ አሁን እነ ፕሮፌሰር ጌታቸው የሰሩት ከዚህ ጋር ይመሳሰላል። እኔ ምንድነው ጥያቄ አለ ምንድነው እነኚህ 21 እንት ነው የሰበሰቡ 21 ተቃዋሚዎች የሚያገባናል ያሉት እነ የሰበሰቡ ፕሮፌሰር ጌታቸው ግን ሁለት ትላልቅ ፓርቲ ነው ያደራደሩት። እንግዲህ የሳቸው ሳይንቲፊካል ሎጂካል ናቸው 75% የሚይዘው ኦሮሞ እና አማራ በተለይ ዲሞክራቲካሊ ወይም ተገቢውን ቦታ ካገኘ አውቶማቲካሊ ሌላው ሁሉም ሰው በዲሞክራሲ መስመር ይገባል መብቱ ይጠበቅበታል የሚል መርህ አለው። ከዛ ጋር አይይዘውት ከሆነ አላቅም። ሁለተኛ ነገር ደግሞ ይሄ የቱኒዚያ ዋይ ቡድን ግልጽ ነው ኢቭን እያንዳንዱ ቤተሰብ ድረስ ይሉ እየተደቁበታል አይዲያ ሰጥቷል እያንዳንዱ ግለሰብ እያንዳንዱ እና እንደዛ በግልጽ የሚታይ ኦፊሻል የሆነ ብሔራዊ አወያይ ነው። እና የነ ፕሮፌሰር ጌታቸው ብሔራዊ የኢትዮጵያ አወያይ ኮሚቴ ከሆነ ቢሆን በጣም ደስ ይለኛል። እኔ እንደውም ተስፋ ያለኝ የተሻለ ዲያስፖራ ላይ ነው። ትንሽ እውነተኛ አክቲቪስት ያለ እውነተኛ ሰባይ ማለት አርቲፊሻል ያልሆነ ቦያኔ አቋም አምሳል ያልተሰራ የሲቪክ ተቋም ያለ ዲያስፖራ ላይ ነው። በሌላ መንገድ ደግሞ ዲያስፖራ ያለው ኢትዮጵያም ኢትዮጵያ ያለው ኢትዮጵያም ኢትዮጵያዊ ነው ምንም የምትለው እና ምናልባት የኢትዮጵያ ብሔራዊ አወያይ ኮሚቴ ዲያስፖራ ላይ ሊቋቋም ይችላል የሚል ትልቅ ግምት አለ። ምክንያቱም ኦሬዲ ስራው እየተሰራ እየተጀመረ ነው እና የበለጠ ተጠናክሮ ይሄ ነገር የተሻለ ውጤት ወደሚያመጣ መንገድ ይመጣል ህዝቡንም ያስባስባል። አሁን ህዝቡ አብሮ መስራት እንደጀመሩ አማራና ኦሮሞ በግልጽ አብሮ መስራት እንደጀመሩ ሌላውም ህዝብ ደግሞ አብሮ እንደዚህ ኢትዮጵያ ብሎ በቃ ብሎ ያን ደግሞ መቋጫ የኢትዮጵያ አወያይ ቡድን ሁሉንም ፓርቲ ሰብስቦ ምድር አትፈልገው በነጻ ምርጫ ከዛስ እንደዚህ እንደዚህ የሚለውን አስሮ አስፈላጊም ከሆነ ህገ መንግስቱን አሻሽል ማለት ነው። አስፈላጊ ከሆነ ህገ መንግስቱን እስከ ማሻሻል ሄዶ የጊዜ ሰሌዳ አዘጋጅቶ በዚህ እንደዚህ በዚህ ምርጫ በዚህ እንዲህ ብሎ የሚያስር ቡድን ሊወጣ ይችላል የሚል ተሳባለ። ልክ ነው። ኢትዮጵያ የሚያድኗት በጣም ብዙ ብርቱ ምሁራን እንዳሏት አውቃለሁ እገምታለሁ። በተወሰነም ያን የሚመስል እንቅስቃሴዎች አንዳንድ ወጣ አውሮፓ ላይ ጀርመን ላይ እንደተደረገ አስተዋሳለሁ። ጋሽ ሱፍና አንዳንድ ሰዎችን ውይይት ሲያደርጉ አይቻለሁ። አይ ቲንክ ጅማሮ እንዳለው ይሰማኛል። ብዙ ቦታ ጅማሮ አለ ግን ምንድነው ብሔራዊ በቃ ብሔራዊ የኢትዮጵያ ዋይ ኮሚቴ እና ግልጽ ለሁሉ በድብቅ ሳይሆን ግልጽ ለሁሉ ወደዛ መምጣት ይቻላል። እኔ እንግዲህ የቱኒዚያ ሜቶድ ይሄ ነው በጣም ትክክል። አዎ እና እንደገና ደግሞ አብዮቱ ካለቀ በኋላ አይደለም ይሄ የተደረገው። አብዮቱ አለቀ ምትለው ለጻ ምርጫ ከተካሄደ በኋላ ልክ ነው ልክ ነው አይደለም እየተካሄደ ነው። ኢትዮጵያ ውስጥ አብዮት እየተካሄደ ነው ትልቅ ዲሶፒደንስ አለ። ስለዚህ እንዲህ አይነት ስርዓት እንዲህ አይነት ስራ
منهم تياكي لهم أسفل لكن يا civil disobedience تكنيك وش تناطوش استراتيجي وش من دسو بتاع أسفل لكن ناتشو إنكدي صالح يا هزبوي إنبيتانينات أكتيفيست يا ديمقراطيك لوت بإثيوبيا دكاف ترتشيت نورواي راديو غازيت أنيا عندهم دمو يا هزبوي إنبيتانينات ساينس أدناكي نا أكتيفيست سلادر رجنو بيجيت بتاع أمسكنا له إيه وقتها بيجيتنا بيانس نت بوشنا ستنار نا يهن برنامج كذا ترسو كله كان نيجي نت بوش عندنا نت بوشين يانا سا لادابتر وهم ليانا سا ليتك بتشو يشلان بيجي أسبالو سال بتمر كافيس بتاعه أمسكنا له أنا ما أمسكنا له سلادر رجنو بيجيت سيرست.